ሰላም ጠና አይስጥልኝ የወደት ትምህርት ተከታታዮች አላችሁ? ዛሬም እንግዲህ በአምላክ እርዳታ ሌላ ጥያቄ አለ ይህም እንዲሁ ስለ መሲው ጉዳይ ነው መሲው ሲመጣ ጣዋት የሚያመልኩት ምን ይሆናሉ የሚል ጥያቄ ነው ያው እንደሚታወቀው ነው ጣዋ መሲው ሲመጣ ዋናው የሚያደርገው ነገር አለ መሲህ ሲመጣ ሁሉም ያለ መዝቦች አንድ ፈጣሚ ብቻ ነው የሚያመልኩት ሌላ አይነት እምነት በዚህ ምድር አይኖረ ማለት ነው እንኳን ጣዋት ቀርቶ ማለት ነው ስለዚህ ጣዋት ሲያመልኩ የነበሩት በሙሉ እነሱ ራሳቸው ያፍራሉ ይላል ምክንያቱም አንድ ሰው እንጨት ቆርጦ ወይም ድንጋይ ፈልቶ ቅርጽ አድርጎ ሰርቶ ራሱ ራሱ ሰርቶ ራሱ የሚያመልክ ኃይል አለው የሚል ኢማተም ሳንዲ ሆን ጫት እንጫት ወስዶ ማን ወስዶ ቆርጦ ግማሽን ይማግደዋል እሳት ምግብ ያበስልበታል የተወሰነውን ደግሞ ጣውታ ሙላ ጣውታ አድርጎ ያመልካው ማለት ነው ግሪ ጣውታ ጣውታ በሙሉ ከአንድ ፈጣሪ ውጪ ያሉትን ወይም ላሉት ነገሮች ወይም ሰው ራሱ የሰራው ሆነ ፈጣሪ የሰራቸውን ነገር በሙሉ ለእነዚህ ሀይል አላቸው ብሎ ራሱን የሚያንበራክህ ራሱን የሚሰጥ ጊዜውና ሰዓቱን የሚሰጥ ገንዘቡን ሀብቱን የሚሰጥ በሙሉ ይህ ጣዋት አምላክ ይባላል ማለት ነው ለስል መስገድ ብቻ አይደለም ጠቅላላ አጠቃላይ ከአንድ ፈጣሪ ውጭ ለሆነ ለማንኛውም ሀይል ለመላእክትም ሆነ ለሰው እራሱ ለፈጠረው ምንጨትም ሆነ ድንጋይ መስገድም ሆነ ቆርባን ማቅረብ የተለያዩ ነገሮች ማድረግ በሙ ይሄ ሉ ጠቅላላ አጠቃላይ ተልቃጤ ማለት ነው ይህም በሁላችን እናየዋለን በክርስትና እነዚህ ነገሮች በሙሉ አሉ ማለት ነው ምክንያቱም ፈጣሪ ያሉ ነገሮችን በሙሉ በእምነት ስለሚመለኩ ማለት ነው እና እነዚህ እነዚህ ሁሉ ሲያመልኩ የነበሩ በሙሉ ምክንያቱም ክርስትና ስላም እስላም ጠቅላላ በሙሉ ያለው የሰው ልጅ በሙሉ ከአንድ ፈጣሪ ውጭ ሌላ አይነት ማምለክ አይችልም አይፈቀድላቸውም ለይሁዲ ብቻ አይደለም ጣዋት ወይም ከአንድ ፈጣሪ ውጭ ለሆነ ሀይል መስገት ክልክል ነው ማለት ነው እንኳን ሰው እንጨት ሰርቶ በግ ክርስትና አንድን ይሁዲ ነው እንግዲህ ፈጣሪ ነው የሚያልኩት ይሄም ራሱ የቻለ አወዳዘራ ወይም ጣዋት አምልኮት ማለት ነው አንድን ይሁዲ ነጥሎ ይህ ፈጣሪ ነው ማለት በፈጣሪ መቀለድ ማለት ነው ራሱ ሁሉ በዚያን ጊዜ እንደሚያፍሩ ነው እንግዲህ ነቢያቶቹ አስቀድሞ የተናገሩት ማለት ነው በዚህ ምክንያት ለምሳሌ ትንቢተ ምዕራፍ 16 ቁጥር 19 ላይ ፈጣሪ ያልሆነውን ሰው ፈጣሪ ነው ብለው ያመልካሉ ይላል ሲያመልኩ ይቆያሉ በዚህ ምክንያት መጨረሻ ላይ ይሄ ያለ ፈጣሪ ሲገለጥና እነዚህ ሁሉ በሙሉ ስህተት መሆናቸውን በሚያውቁበት ጊዜ የእኛ አባቶችና አባቶቻችንና መምሮቻችን ሰው የሆነውን ሰውን ፈጣሪ ነው እና አምልኮት ብለው አስተማሩን ይሁሉ ለካ ውሸት ነበር ብለው ያኔ ይመሰክራሉ ማለት ነው ራሳቸው ሁሉም ያለ ማለት ነው በተለይ ደግሞ በክርስትና ለ 0 ዓመን ሲጓዝ የነበረ በሙሉ ያኔ ለካ ሰው ፈጣይ ነው ብለን ስናመልከው የነበረ ውሸት ነው ብለው ያመልካሉ ማለት ነው ፈጣሪን ያመልካሉ ያን በሙሉ ውድቅ ያደጉታል ማለት ነው ይህም ትንቢተ ኢሳያስ ምዕራፍ 42 ቁጥር 17 እንዲሁም ምዕራፍ 44 ቁጥር 9 እስከ 17 እንዲሁም ኢሳያስ 48 5 እንዲሁም ትንቢተ ኤርሚያስ 10 14 እንዲሁም 51 17 ላይ በጣም ብዙ ቦታ ነው የተጻፉ ተዘርዝር ጠቅላል በሙሉ የአይሁድ 24 ቅዱሳ መጽሐፍ በዚህ ጣዋት አምልኮት ስራ የሚያገለግሉትን እጅግ በጣም ትልቅ አጢአት ስለሆነ ፈጣሪ ደግሞ ደግሞ ጽፎታ ማለት ነው ምክንያቱም ሰው ራሱ ሰርቶ ራሱ እንደት ያመልካል ራሱ ሰው ከሰራው ራሱ ሰው ራሱ የበለጠ ኃይላለ ማለት ነው እኛ ኮምፒውተር ሰርተ ለኮምፒውተር መስገድ ማለት እኮ ነው ወይም ዲሞክራሲ ራሳችን ፈጥረን ዲሞክራሲ መስገድ ማለት አንዱ ሃይማኖት ነው ዛሬ እያየ ነው በእስራኤል ሀገር ያለውን የዲሞክራሲ የሚባለውን ነገር እንግዲህ እያየ ነው ነው የራሱ ሰዎች የራሳቸው የፈጠሩት ነው ሰዎች የፈጠሩት ሁሉ የእውነተኛ ትክክል ነው የሚሉት በሙሉ የሁሉ ጣዋት መመለክተን ነው ስል መስገድና የተለያዩ እንጨትን ቆርጦ ማስገድ አለ ማለት ስለዚህ ከአንድ ፈጣሪ ውጭ የሆነ ሀይል አለ የሚል በሙሉ ጠቅላላ እነዚህ ሁሉ ጣዋት አምልኮት ናቸው ማለት ነው ስለዚህ እነዚህ ሁሉ እነዚህ በሙሉ አይዲዎሎጂ በሙሉ በዚያን ጊዜ ዲስምስ ይሆናሉ ማለት ነው በቃ ለዘላማለም ይጠፋሉ ማለት ነው ሲሲ ይመጣ ማለት ነው እግዲህ መሲ ማለት የይሁዳ የዳዊት ዘር የሆነው ሰው ነው ስም አባትና እናት አለው ወላጆችም አሉት አባቱም ይታወቃም ልጁም ይታወቃል ማለት ነው ልክ ክርስትና እንደሚሉ ሰዎች አይደለም ማለት ነው ስለዚህ ይህ መሲህ ባለትዳር ነው ሚስት ይወልዳል እዚያም እሱ ይሞታል እሱ ሲሞት ደግሞ ማለት እድሜው አርጅቶ ሲሞት ደግሞ ልጆቹ በእሱ ይተካሉ ማለት ነው በዚህ አይነት ነው እንግዲህ የሚቀጥለው የአይሁድ ንግስና ይህ መሲሁ ከነገሰ በኋላ የእስራኤል ንግስና ለዘላለምም ከአይሁድነት አይወሰድም ማለት ነው ምክንያቱም በአለም ያሉት በሙሉ መንግስታት ዛሬ ያሉት በሙሉ ዲክታተሮች ሞ ዲሞክራሲ ያለ በሙሉ እነዚህ በሙሉ ይወገዳሉ ማለት ነው ያኔ ህዝቡ ከስር ይፈታል ማለት ነው አሁን ዛሬ በአለም ዙሪያ እስራኤል ሀገር ጨምሮ ቀላላ በሙሉ የሰው ልጆች በሙሉ በተለያዩ መንግስታት ሲስተም ውስጥ ነው እግዲህ ታጉረን ወይም ተዘግተን ያለን ማለት ነው የግላችን ነገር ማንቀሳቀስ አይችልም እነሱ ሲስተም አላቸው ፖሊስ አላቸው ወታደር አላቸው ሰላ ያላቸው ሁሉ ነገር አላቸው ስለዚህ እነሱን የሚቃወም በሙሉ የነሱ ጠላት ወይም ሊክ ያገር ጣላት ወይም የሰሎጆች ሁሉ ዋና ጠላት አድርገው ያውታን ማለት ነው በዚያን መንገድ ያንን ሰው እንጉዳት ይደርሳል ማለት ነው እነዚህ ሲስተሞች በሙሉ መስዩ ሲመጣ ይወገዳል ማለት ነው በአለም ዙሪያ ማለት ነው መስዩ እንግዲህ የሚመጣው ለአይሁል ብቻ አይደለም በሙሉ ልጆች ነው ልጆች በሙሉ ነፃ ያወጣል ማለት ነው ያኔ ለጻ የሚያወጣው ደግሞ ከዚህ እነዚህ ዲክታተሮች ነው በአለም ያሉት በሙሉ ዲክተተር ነው ስሙን ዲሞክራሲ የሚበሉት የተለያየ ነገር ስሙ ሲሰጡ በሙሉ በውስጡ ዲክታተር ወይም መብትና ግዴታ የለን ማለት ምንም አይነት መብት የለን ማለት ነው ምክንያቱም ዲሞክራሲ ባልሆኑት ሀገሮች አንድ ሰው ሲናገር ከመናገሩ በፊት እንዳይናገር ይደረጋል ማለት ነው የሚናገር ከሆነ ሚዲያ ከሆነ ሚዲያው ይዘጋበታል እንዲሁ ደግሞ የሚናገር ከሆነ ደግሞ በሰላይ ይላክበትና እንዲያፍ ይደረጋል እንቢ ካለ ደግሞ ይገባል ማለት ነው ዲሞክራሲ ባለበት ሀገር ደግሞ ያ ሰው ይናገረ የፈለገውን ሀሳብ ይገልጻል ማታ ሰላዎች ይመጣሉ ወይም የፖሊስ አለቃ ይመጣሉ እነሱ ይወስዱታል ማለት ነው ልዩነቱ ከዚህ ጠዋት ትናገራለህ ማታ ትወሰዳለህ በሌሎች ደግሞ ዲክታተር በግልጽ የሆነችበት ሀገር መናገርም አችልም ብትናገርም ፊት ለፊት ያን ነገር ያደርጓል ነው እንግዲህ መሲ ሲመጣ ከነዚህ ሁሉ አይነት ሲስተሞች በሙሉ ነፃ እንወጣለን ማለት ነው ምክንያቱም ዛሬ በሙሉ እያንዳንዱ ሰው በተለያዩ ግሩፖች ውስጥ ነው አንዱ በሀገር ስም ውስጥ አንዱ ብሄር በሚባል ስም ውስጥ አንዱ ሃይማኖት በሚባል ስር ውስጥ ጭሩ በተለያየ ግሩፕ ውስጥ ልማት ነው ስለዚህ ከግሩፕ ውስጥ ወጥቶ የራሱን ህይወት መምራት አይችልም ስለ ራሱ ማወቅ አይችልም ምክንያቱም ሃይማኖት የተነካ ይላል ሀገር የተነካ ይላል ብሔር የተነካ ይላል በሙሉ በጥግ ውስጥ ያለ ማለት ነው ስለዚህ መሲሁ ሲመጣ እነዚህ ሁሉ ከጥግ ሁሉ ውጭ ይሆናል ልማት ነው ልክየለም ፈጣሪ ለአብርሃም በዘፈጠር ምዕራፍ 12 ምዕራፍ 12 አንድና ምዕራፍ 15 ቁጥር አንድ ላይ እንደተገለጸለት ማለት ነው ያለም ፈጣሪ ለአብርሃ ማለት እንዳለ ማለት ነው ሁሉም ያለም ህዝቦች ወደ ቤተሰብነት ይቀየራሉ ማለት ነው ሀገር ከሚለው አስተሳሰብና ብሄር ከሚለው አስተሳሰብ ጎሳ ከሚለው አስተሳሰብ የተለያየ ግሩፖች ስሞች ከነዚህ ሁሉ ነፃ ይወጣል ማለት ነው ስለዚህ እያንዳንዱ ሰው ቤተሰብ ሆና ማለት ስለዚህ ሰው ስለዚያ ሰው ነው የሚያስብ እንጂ ስለዚያ ሰው ብሄር ስለ ሰው ጎሳ ስለዚያ ሰው ሀገር የት እንደመጣ ወይም ስለዚያ ሰው ስለሚናገረው ቋንቋ አይሆንም ማለት ነው ዛሬ የሰውን ልጆች በቀጥታ ማግኘት አንችልም በቀጥታ የማናገኝበት ምንድን ነው ልክ በፈጣሪ አምሳ እንደፈጠሩ ሁነው እንዳናገኛቸው ወይም እንዳንቀርባቸው ያደረገ ምንድን ነው ብሄር ሀገር ሃይማኖት የተለያዩ እነዚህ አዲስ የሆኑ ፍልስፍና ከፈጣ ህግና ስርዓት ውጭ የሆኑ አይዲዮሎጂዎች ልክ እንደ መጋረጃ ሆነው ስለተቀመጡ ነው ስለዚህ አንድ ሰው የሚሰው አንተ ብሔርህ አንተ ሀገርህ ወዘተ የተመሳሰሉ ማለት ነው በዚህ ምክንያት ያ ሰው ቀጥታ የሚገናኘው ከዚህ ሀገር ሰው ከዚህ ሀገር ሀገርና ከዚህ ሃይማኖት ጋር እንጂ ሰውየውና ሰውየው ግለሰቡና ግለሰቡ በፈጣሪ አምሳል መፈጠራቸውን ልብ ብለው እንዲያደርጉ ያደርጋቸው ማለት ነው ስለዚህ ሰው ከዚህ ሃይማኖት ከሚለው ሁሉ ነፃ መውጣት አለበት እዚህ ሀገር ከሚለው አስተሳሰብ ሁሉ ነፃ መውጣት አለበት ብሄር ጎሳ ወዘተ ከሚባሉት ነገሮች በሙሉ መውጣት አለበት ማለት ነው እነዚህ በሙሉ ግሩፖች በሲስተም የተዘጋጁ ናቸው ማለት ነው ስለዚህ ሰው ከነዚህ ውጭ ነፃ ሆኖ ራሱን በራሱ እያንዳንዱ ግለሰብ ሰው በፈጣ አምሳል የተፈጠረ መሆኑን እንዲረዳ ካልሆነ ምንጊዜ የሚሄደው ሀገር በሚለው ዘር በሚለው ዘሩ እንኳን ባለመዝቦች በአይሁድም ዛሬ የማንዘር ማን እንደሆነ አይታወቅም እንኳን በአለም ዙሪያ ሁሉም ሰው እንደፈለገ እየተጋባ ማለት ነው በአይሁድ እንኳን ህግና ስርዓት እንኳን ከሌሎ አይሁድ ካሎኑ ሰዎች ጋር አትጋቡ ተብለን ተከልክለን ያኑን ህግና ስርዓት እንኳን እያደግን ታዘን ፈጣሪ ታዘን እንኳን ያን ዛሬ ማን የማንዘር መሆን አይታወቅም ማለት ነው ስለዚህ ሰው በዘር አመካኝነት በጎሳ አመካኝነት በብሔር በሃይማኖት በተለያዩ ድርጅት ውስጥ ገብቶ ሰውን ከሚጎዳ ይልቅ ከነዚህ ሲስተሞች ወጥቶ ራሱን በራሱ ማየትና ሌሎችም ሰዎች ልክ እንደሱ እንደ አድርጎ ማየት አለበት ማለት ነው ስለዚህ በግሩፕ ስም ወይም በሀገር ወይም ስም ሌሎችን ሰዎች መጉዳት የለብንም ማለት ያን ካላግን በመጨረሻ ላይ እኛ ያን ያደረግነውን ሁሉ መጥፎ ነገር ሁሉ መልሰን እንቀበላለን ማለት ነው በሰፈሩት መልሶ ይሰፈርበት እንትባል ማለት ነው ማንም ሰው ከቀጣት አመልጥም የማይደርስ ይመስልናል ነገር ግን እንዲሁ ዝም ብሎ የሚቀር ነገር የለም ስለዚህ ያንዳንዱ ሰው ከነዚህ ሁሉ ነገር ጥንቃቄ ማድረግ ያለበት ማድረጋለበት ማለት ነው ልባጭሩ ይሄ አንዱ ጥያቄ ይሄ ይመስላል ብዙ ነው እንግዲህ እያንዳንዱ ጥያቄዎች አጠር አጠር ብለን ካለን ናቸው ብዙ ጊዜ ወስዱብነማል ነው ስለዚህ ዛሬው ትምህርታችን በዚያ በቃል ወደፊቱ በሌላ ትምህርት እስከምንገናኝ ዜና ቆዩ መሩካዱና ይሎላም አሜን በአሜን